ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የምለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩት ይህን የመሰለ ቆንጆ የስቴክ አጠባበስ ነው ማለት ነው። አሁን ስቴካችንን እንዴት እንደምንጠብስ ከመጀመሪያ እስከ መጨረሻ አብረን እንሰራለን። በቀጥታ ወደ አሰራሩ። በቅድሚያ ይኸው እዚህ ጋር የስቴክ ስጋ አለኝ። እሱን እንደምፈልገው አድርጌ ቆራርጠዋለሁኝ ማለት ነው። ከዛ በመቀጠል ደግሞ የምጠቀማቸው ቅመማ ቅመሞች፣ ጨው አለኝ፣ ስጋ መጥበሻ፣ የቀረፋ ዱቄት፣ ብላክ ፔፐር እና ኮሮሪማ ማጂ አለኝ። ሌላው ደግሞ ለኩኪንግ የሚሆን ወይን አለኝ ማለት ነው። እና እዚህ ጋር ሌላ ሶስ አለኝ። የትኛዋ ሶስ የምትለዋ ኦል ፐርፐዝ ናት፣ እሷን እጠቀማለሁ። እነዚህን ተጠቅሜ አሁን እመጥናለሁኝ ማለት ነው። በጣም ብዙ አልጠቀምም፣ የተወሰነ ነው የማደርገው። የምትፈልጉትን ያህል ማድረግ ትችላላችሁ እናንተ። እኔ ይኸው ሩብ ሩብ ማንኪያ የምትሆን ነው እንግዲህ እያደረኩ ያለሁት ከሁሉም ማለት ነው። ከቅመማ ቅመሞቹ ሩብ ሩብ ማንኪያ የሚሆን አድርጋለሁኝ። ሌላው ደግሞ የስጋው መጠን ነው የሚመጥነን። ብዙም ከሆነ የምንጠብሰው እንደምንፈልገው መጨመር እንችላለን። እና እኔ የተጠቀምኩት እንደነገርኳችሁ 1/4 ማንኪያ የሚሆን ነው ማለት ነው። 1 ማንኪያ ወይን ተጠቅም ያለሁኝ እና 1 ማንኪያ ደግሞ ሶስ ተጠቀማለሁኝ ማለት ነው። አንድ ማንኪያ ደግሞ ዘይት አደርጋለሁኝ ማለት ነው። ይሄው ዘይቴን አድርጌያለሁኝ። አሁን ደግሞ ጨውን እጨምራለሁኝ። ያው ጨው እንደምትፈልጉት፣ ብዙ ሰው ጨው በመጠኑ ነው የሚፈልገው። እኔ ግማሽ ማንኪያ የሚሆን ጨው አድርጌበታለሁኝ። 1/4 ማንኪያ የሚሆን ደግሞ ማጂ አድርጋለሁ ማለት ነው። እና እነዚህን ቅመማ ቅመሞችን ነው እንግዲህ የተጠቀምኩት። አሁን እነዚህን እንደዚህ ቀላቀላቸውና ስጋው ላይ እቀባለሁኝ ማለት ነው። አሁን ይሄው እንደዚህ እያደረኩኝ በመቀቢያ በደንብ አድርጌ አዳርሼ እቀባለሁኝ። በደንብ መዳረስ አለበት ማለት ጨውም ቅመሙም ሁሉም ፓርት እንዲደርሰው ማለት ነው። በደንብ አድርገን አዳርሰን መቀባት ነው ያለብን ማለት ነው። ከቻለን የተወሰነ ደቂቃ ልክ እንደዚህ ከቀባ ነው በኋላ የተወሰነ ደቂቃ ብናቆየው ሞር ሪያክት ያደርጋል አቦት። ካልሆነ ደግሞ ወዲያውም ቀብተንም መጠቀም እንችላለን። ዞሮ ዞሮ ችግር የለውም እና ግን ዞሮ ዞሮ ማዳረሱ ነው ማለት ነው። እና ይኸው እንደዚህ አድርጌ ቀብቼዋለሁኝ። አሁን መጥበሻዬን እያጋልኩት ነው። የተወሰነ ዘይት አደርግበትና ስቲክ እንዳያደርግ ማለት ነው። ከዛ መጥበስ እጀምራለሁኝ። እንደዚህ እያደረግኩኝ እጠብሳለሁኝ ማለት ነው። እንደዚህ እያደረግን በደንብ አድርገን ብስል አድርገን መጥበስ እንችላለን። ሶሳችንን ከላይ በደንብ እንዲዳረስ እንደዚህ እያደረግን ያልደረሰውን ፓርት ደግሞ በደንብ አድርገን እናዳርስና እንተወዋለን ማለት ነው። በደንብ ማዳረስ መቻል አለብን። እና ይኸው እንደዚህ እያደረግን በደንብ አዳርሰን ከዛ ስንጠብሰው በቃ አሪፍ ጣዕም እንዲኖረው አድርገን መጥበስ እንችላለን ማለት ነው። ይኸው እንግዲህ አሁን እንደዚህ እየጠበስኩት ነው። እና አሁን በዛኛው ሳይድ ይበቃዋል። ስለዚህ መገልበጥ እጀምራለሁኝ ማለት ነው። ይኸው እንደምታዩት ቆንጆ ነው በጣም። አጠባበሱ ላይ ነው ወሳኙ። ምክንያቱም አንዳንዴ ገነትራል፣ አንዳንዴ ደግሞ ሳይበስል የሚወጣበት አጋጣሚ እንዳይኖር እንደዚህ ስንጠብሰው በደንብ ተከታትለን ነው መጥበስ ያለብን።
እንደዚህ ልክ አሁን ጥሪ ነገር ምናየው ነገር ወደ መጥበሻው ፓርት ስናዞሮ ስለሚበስል ለዛ ነው እንደዚህ ያዞርኩት ያለሁት ነው። እንደዚህ ያደረግን መዞር ያለበትን ያዟዟረን እንጠብሳለን ማለት ነው። ይሄው አሁን ቀደም ያልበሰለም ይመስለው እንደምታውት በደንብ በስል ይያለ ነው ያለው ማለት ነው። እና እንደዚህ ያደረግን እስኪ በስል ድረስ ተከታትለን ማብሰል አለብን ማለት ነው። ቆንጆ ስቲክ ነው የሚሆነው። እና ይሄው ገልበጥ ገልበጥ ማድረጋችንን ግን መዘንጋት መቻል የለብንም። አለያ ይገነትልብናል። ይሄው አሁን በራሱ በቅባቱ ነው እየተጠበሰ ያለው። ምንም አይነት ሌላ ፈሳሽም የለው። እና ያን ደሞ የሚያሳየን ቆንጆ እንደሚሆንልን ነው ማለት ነው። እና እንደዚህ ግልብጥ ግልብጥ ያደርግን በደንብ አድርገን እናበስለዋለን። ያላችሁ እንግዲህ አሁን ቆንጆ ሆኖ እየበሰለ ነው ያለው። እኔ እስከሚወጣበት ሰዓት ድረስ በደንብ አድርጌ እያገላበጥኩኝ ነው እንደዚህ ማበስለው ማለት ነው። ይኸው ቆንጆ እየሆነልኝ ነው። እንደዚህ እስከ መጨረሻው እንደዚህ ያደረኩኝ እንግዲህ ሙሉውን ቪዲዮን ያሳየዋችሁ የተበስኩበትን። ምክንያቱም አንዳንዴ ስቲክ ቆንጆ አልሆን የሚለን ምናምን ካለን ልክ በእንደዚህ ስታይል ከጠበስ ነው አሪፍ ስለሚሆን ነው። ሊያርብን ይችላል። እንደገና ደግሞ አንዳንዴ እንደነገርኳችሁ ሊገነትር ምናምን ይችላል። እና አሁን እንደዚህ አድርገን ከጠበስ ነው ግን በጣም ምርጥ ነው የሚሆነው። እና አሁን ስቲካችን ይበቃዋል። እሳቴን አጠፋለሁኝ ማለት ነው። እና ከላይ ስጋ መጥበሻ ጣል ጣል አድርግበታለሁ እንደዚህ ማለት ነው። ቆንጆ እንትን ነው የሚሰጠው እንደዚህ ስናደርግበት። እና ይሄው እንደምታዩት በጣም አሪፍ ሆኖ ነው የደረሰው። ስለዚህ ይበቃዋል። ስቲኬን አወጣዋለሁ ማለት ነው። እንደምታዩት በጣም አሪፍ ነው። እርግጠኛ ሆኜ የምነግራችሁ ማለት ነው። ይበስላል። በዛ ላይ ደግሞ ቆንጆ ቃና ነው የሚኖረው ማለት ነው። እንግዲህ ስቲካችን ይሄንን ይመስላል። ከወደዳችሁት ላይክ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ እንድታደርሱልኝ በአክብሮት እጠይቃለሁኝ። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በኮመንት መስጫ ሳጥኑ ላይ ያስቀምጡልኝ፣ ባየሁት ሰዓት እመልሳለሁኝ ማለት ነው። እንግዲህ ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። መልካም ጊዜ ይሁንላችሁ። ባይ ባይ ወዶቼ።